ክልሉን ካለበት ችግር ለማውጣት አንድነትን ማጠናከርና የጋራና የተናጠል ኃላፊነትን በአግባቡ መወጣት እንደሚገባ የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናገሩ። በክልሉ ወቅታዊ የፖለቲካ፣ የሰላም፣ የልማትና የመልካም አስተዳደር ጉዳዮች ላይ ያተኮረ ውይይት ከክልልና ከዞን አመራሮች ጋር ተደርጓል። አብዮት ከፋለ። በአማራ ክልል በተፈጠረው ግጭት ምክንያት ከደረሰው ሰብአዊና ቁሳዊ ውድመት ባለፈ የክልሉ የልማትና መልካም አስተዳደር ተግባራት እንዲስተጓጎሉና ሕዝቡም ከፍተኛ ጫና ውስጥ እንዲገባ አድርጎታል። ከዚህ ችግር ለመውጣትና ክልሉን ወደ ሰላምና መረጋጋት እንዲመለስ ለክልሉና የዞን ከፍተኛ የስራ ኃላፊዎች ግንዛቤ ለመፍጠርና የቀጣይ ተልዕኮ ለመያዝ ያለመ የውይይት መድረክ ማስፈለጉን ርዕሰ መስተዳድር አረጋ ከበደ ገልጸዋል። ለቀጣዩ በጀት ዓመት አመራሩ ተልዕኮ ወስዶ ክልሉን ካለበት ችግር ሊያወጣ በሚያስችል ቁርጠኝነት ሊሰራ እንደሚገባም ርዕሰ መስተዳድሩ መልእክት አስተላልፈዋል። የሚቀጥለውን በጀት ዓመት እቅድ መተግበር ከመጀመራችን በፊት በአንድ በኩል በክረምቱ ለሚቀጥለው 2017 እንዴት እንዘጋጅ የሚለውን የሚመልስ፣ በሁለተኛ ደረጃ ደግሞ ራሱ ክረምቱ የአብዛኛዎቹ ተግባራት መዘጋጃና መተግበሪያ እንደመሆኑ መጠን በተለይ አንዳንድ ወቅት ታካኪ ጊዜ ታካኪ የሆኑ ተግባራትን መፈጸም የሚገባን ወቅት ስለሆነ እነሱ ጋር ውይይት እናደርጋለን ማለት ነው። ለ2017 በደንብ መዘጋጀት አለብን። ዘንድሮ እንዴት እንደከረም እናንተ ስለምታውቁት እኛም ስለምናውቀው፣ በእንዲህ አይነት ሁኔታ ደግሞ የከረመ ሰው ተደራራቢ ስራ ወይም የተከማቸ ስራ ስላለበት ያን የተከማቸ ስራችንንም አካተን እንዴት እንፈጽማለን በሚለው ላይ ውይይት እንድናደርግ ነው። ክልሉ ወደ ተሟላ ሰላምና መረጋጋት ተመልሶ የልማት ተግባራትና የሕዝብ አገልግሎቶች ተጠናክረው እንዲቀጥሉ አመራሩ የተናጠል ኃላፊነቱን በአግባቡ መወጣትና የተቀናጀ አሰራርን መተግበር እንደሚገባም ርዕሰ መስተዳድር አረጋ ከበደ አሳስበዋል። በእያንዳንዳችን፣ በየመስሪያ ቤታችን፣ በየምንመራበት አካባቢ አሁን ያለውን ችግር ሊያሻግር የሚችል ስራ መስራት አለብን። ቢያንስ ደግሞ ወይም ይህን የሚያባብስ ነገር ከመስራት መቆጠብ መቻል አለብን። በሚቀጥሉት ተግባራት ላይ በምንገልጻቸው ተግባራት ላይ አንድ ሆነን ተጠናክረን መቀጠል መቻል አለብን። ችግሩን ግን ማናችንም ማንበብ እንችላለን፣ መተርጎም እንችላለን። ግን ይህን የምንተረጉመውን ነገር የምናውቀውን ነገር በጎውን ወደ ተሻለ ደረጃ ለማድረስ ችግሮችን ለመቅረፍ ግን አንድ ሆነን መረባረብ መቻል አለብን። በክልሉ ወቅታዊ የፖለቲካ፣ የሰላምና ልማት ተግባራት ላይ በሚመክረው መድረክ የክልልና የዞን ከፍተኛ የስራ ኃላፊዎች ተሳታፊ ሲሆኑ በቀጣይ ተልዕኮዎች ላይ ተግባብቶ የጋራ አቋም በመያዝ ወደ ስራ ለመሰማራት ያለመ መሆኑም ተገልጿል።